ከማዕከላዊ መንግስታት መካከል ለመጀመሪያ ጊዜ ከበድ ያለ ወረራ በማካሄድ ጭምር የራዮችን ማንነት ለማጥፋት በራሳቸው ብሔር፣ ህዝብና ቋንቋ ለመተካት ሞክረው የነበሩት ቀደም ሲል በሌላ የውጭ አገር ጸሐፊ እንደተረጋገጠው ሁሉ አፄ ዮሐንስ አራተኛ እንደነበሩ ይታመናል። ይህ አፄ ዮሐንስ አራተኛ እንዳሰቡት የራያን ህዝብ እንደፈለጋቸው ማንበርከክና ህልውና ሙሉ በሙሉ በማጥፋት በትግራይ ብሔር ህዝብ ማንነት መተካት አልተቻላቸውም። የራያ ኦሮሞዎች በሶስት ትላልቅ ህዝቦች መካከል ይኖሩ የነበሩ ህዝቦች መሆናቸውንና እነዚህ ብሔሮችና ብሔረሰቦችና ህዝቦች ደግሞ የአማራ፣ የትግሬና የአፋር ብሔር ብሔረሰብ ህዝቦች መሆናቸውን እነዚህ ህዝቦች ለብዙ ጊዜ የቆየና በአንጻራዊነት ሲታይ የተደራጀ ማህበረሰብ የሚገኝባቸው በተለይም የአማራና የትግሬ ብሔሮች የተጠናከረ ወታደር፣ በአግባቡ የተደራጀ ሃይማኖትና ጠንካራ የሚባል ማህበራዊና ምጣኔ ሀብታዊ መሰረት የነበራቸው ህዝቦች ሲሆኑ የረዥም ጊዜ የአስተዳደር ስርዓትን ያዳበሩ መሆናቸው ይታወቃል። እነዚህ የጎረቤት ብሔር ህዝቦች መሪዎች ራዮችን መሬታቸውን ወደ ራሳቸው ግዛት ጠቅልለው ለማስገባትና ከራሳቸው ብሔር ህዝብ ጋርም ለማዋሃድ መፈለጋቸው ተረጋግጦ ያደረ እውነት ነው። በሃይማኖት ረገድ ራዮችን ወደ ክርስትና ለመውጠው ከህዝባቸው ጋር ማመሳሰልን ይሹ እንደነበረም ግልጽ ነው። የአፋር ብሔረሰብ አባላትም ቢሆኑ ራዮችን ሊያገኙላቸው ከሚችሉት ምጣኔ ሀብታዊ ጠቀሜታ አንጻር እየተመለከቱ በተደጋጋሚ ይወሯቸው እንደነበረ ይታወቃል። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ የራያ ህዝብ የማንነት ጥያቄና የመንግስታት ምላሽ በሚል ርዕስ ዶክተር ሲሳይ መንግስቴ አዲሱና አለሙ ካሳ ረታ ካዘጋጁት መጽሐፍ ውስጥ ይሆናል። ሐሳቡ በሙሉ የእነዚሁ ደራሲዎች መሆኑን በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ስለሆነ አቅርበነዋል። አዶልፍ ፓርለሳክ የተባለ ጸሐፊ የአበሻ ጀብዱ በሚል ርዕስ በጻፈው መጽሐፍ ላይ ተመሳሳይ ይዘት ያለው ነገር አስፍሮ እናገኛለን። በዝቅተኛው የአገሪቱ ምስራቃዊ ክፍል የራያ ኦሮሞዎች ይገኛሉ። እነዚህ ጎሳዎች በአብዛኛው የእስልምና እምነት ተከታዮች ናቸው። እነዚህ ጎሳዎች ለሌላኛው ዓለም በፍጹም የሚታወቁ አይደሉም። የሚኖሩት ሰውን በመጠማትና በመግደል ነው። ጎረቤት ጎሳዎችን ጭምር ይወራሉ። ያላገባ የራያ ኦሮሞ ሚስት ለማግባት ከፈለገ በመጀመሪያ የአፋር፣ የአማራ ወይም የትግሬ ሰው መግደል አለበት። በመሆኑም መንገዶች ምንም እንኳን ወደ ሸዋ ለሚሄዱ ነጋዴዎች አጭርና ምቹ ቢሆኑም በጣም አስቸጋሪ ሕዝብ ያለበት አካባቢ በመሆኑ ለብዙዎቹ ተጓዦች ተመራጭ አልነበሩም በማለት ይደመድማሉ። እዚህ ላይ አሁን ልብ ልንለው የሚገባ አንድ ነገር ያለ ይመስለናል። እነዚህ ጻፎች ወደ ራያ አካባቢ ተንቀሳቅሰውና በአካልም በህዝቡ መካከል በመገኘት ውለው አድረው በአካባቢውና ህዝቡን በአግባቡ ጎብኝተው በተግባር ያረጋገጡትን እንዲሁም የአካባቢውን ህዝቡ እውነተኛ ታሪክ፣ ስነ ልቦና፣ ማንነት፣ ባህልና ወግ ለማወቅ ጥረት አድርገው ወይም ከሌላው ህዝብ ጋር የነበራቸውን ማህበራዊ ግንኙነትና ኢኮኖሚያዊ መስተጋብር በአይናቸው ተመልክተውና እንቅስቃሴያቸውንም በጥሞና መዝነው ሳይሆን ይህን ታሪክ ብለው የጻፉት በርቀት ሆነው በወቅቱ ከራያዎች ጋር ሲጋጩ ከነበሩት የሀገራችን ንጉሥ ጎሳዎች፣ የጎረቤት ብሔሮች መሪዎች አንደበት ብቻ የሰሙትና በየቀኑ እንደ ቀልድ ከሚነገረው አባባል የቃረሙትን ወሬ እንደወረደ በማስፈራቸው ምክንያት የራዮችን እውነተኛ ባህሪ በትክክል ገልጸዋል ማለት ቢያስቸግርም ራዮች ከአማሮችም ሆነ ከትግራዮች የተለዩ መሆናቸውን በዝርዝር አረጋግጠዋል። እነዚህ ሰዎች እንደ ታሪክ ጸሐፊነታቸው የአንዱን ወገን በመስማትና በስሜት በመነዳት በስማ በለው አይነት አቀራረብ ብቻ ሳይሆን የሁለቱንም ወገኖች ሀሳብ በማድመጥና በቂ የሆነ መረጃና ማስረጃ በማሰባሰብ ላይ የተመሰረተ ብስለት ያለው ትንተና ማድረግ ሲገባቸው የአንድን ወገን ያውም በጥላቻ ላይ የተመሰረተ የምስክርነት ቃል ብቻ በመያዝና የተጋነነ አገላለጽን ሳይቀር እንደ እውነት በመቁጠር ከላይ በተገለጸው መልኩ እንዳለ ማስፈራቸው
በርካታ ኢትዮጵያውያን ታሪክ ተመራማሪዎች በአጠቃላይና በተለይም በአራያ ተወላጅ ምሁራንና ሕዝብ ዘንድ ተአማኒነት እንዳያገኙ አድርጓቸዋል። ሌላኛው የውጭ አገር ጸሐፊ የሆነው አዶልፍ ፓርለሳክ የሀበሻ ጀብዱ ተብሎ በተጫኔ ጆብሬ መኮንን ወደ አማርኛ ተተርጉሞ በታተመው መጽሐፉ ውስጥ ከላይ የተገለጸውን የተሳሳተ አመለካከት በሚከተለው መልኩ አጠናክሮት ማግኘታችንን ለአባባላችን እውነትነት አንዱ ማሳያ ነው። አዶልፍ ፓርለሳክ የወቅቱን ሁኔታ ሲጽፍ የሚከተለውን ብሏል። ለራስ ካሳ ሐኪማቸው ወደ ደሴ ለመሄድ መፈለጉን ሲገልጽላቸው እመነን ጌታው፣ እስከ ደሴ አትደርሱም። ከአምባላጌ እስከ ወልዲያ ድረስ ባለው መሬት ላይ ጠላቶቻችን በእኛ በወንድሞቻቸው ላይ ያስታጠቋቸው የራያና የአዘቦ አረመኔ ሽፍቶች ይገድሉሃል ሲሉ አስጠነቀቁት በማለት በደፈናው ራዮችን ጨካኞችና አረመኔ ሕዝቦች እንደሆኑ አድርጎ ያስቀምጣቸዋል። ይኸው የውጭ አገር የጦር መኮንን በራዮች ላይ የነበረውን የተሳሳተ አመለካከት አጠናክሮ ሲቀጥል ከዚች የገደል ጫፍ በታች እቆላው ውስጥ የጨካኞቹ የራያዎችና የአዘቦች መሬት በሰፊው ተዘርግቶ ይገኛል ሲል ይገልጻል። በመቀጠልም እንግዲህ ከዚች የገደል ጫፍ ላይ ወርደን በራዮች መሬት አድርገን ማለፍ ግድ ነው በማለት በወቅቱ የነበረውን የጥርጣሬና የፍራቻ ስሜቱን ይበልጥ አጠናክሮ ይገልጻል። ይህ በፍራቻ ስሜት የተሞላ አገላለጽ የሚያሳየው ነገር ቢኖር ራዮችን አስመልክቶ ከሀገሬው ጦር መሪ የተነገረውን እንዳለ በመውሰድና በተጠያቂያዊ ዘዴ አበጥሮ ሳያረጋግጥ እንዳለ ያሰፈረው ሲሆን ይህ አባባል በራሱ ፍርሃትና ጭንቀት ከወለደው ሕዝብ ሐሳብ ተነስቶ የያዘው አቋም እንደሆነ መገንዘብ ይቻላል። በሌላ አነጋገር ጸሐፊው በጊዜው ራስ ካሳ የነገሩትን ሐሳብ እንዳለ በመውሰድ ያሰፈረው እንጂ በሌላ ማስረጃ ተደግፎም የደረሰበትና የራዮችን ትክክለኛ ባህሪና ማንነት መግለጽ የሚችል መደምደሚያ ሆኖ አይደለም። የሀበሻ ጀብዱ ጸሐፊ የሆነው አዶልፍ ፓርለሳክ ራሱ በዚህ መጽሐፉ ላይ ከላይ የደረሰበትን የተሳሳተ መደምደሚያ ውድቅ የሚያደርግ ሐሳብ ማስፈሩን ቀጥለን እንመልከትና ራዮች ምን አይነት ሰዎች እንደሆኑም ጭምር በማረጋገጥ እሱን ጨምሮ የሌሎችን ጸሐፊዎች መረጃ አልባ ውንጀላ በቅጡ ለመታዘብ እንሞክር። አሁን በምናልፍበት መንገድ ማለትም በዋድላና በቆቦ መካከል እነዚህን ዶክተሮችንና አጃቢዎቻቸውን የደሴ ልጆች ዘመናዊውን የጣሊያን መሳሪያ የታጠቁ አዘቦዎችን ያገኟቸውና ጦርነት ይገጥማሉ። ሃምሳዎቹ ታጣቂ የደሴ ልጆች ከአዘቦች ጋር ጦርነት ገጥመው ወደ መረታቱ ሲቀረቡ ይሸሻሉ። በሽሽቱ አንዱ ዶክተርና ጥቂት ታጣቂ የደሴ ልጆች ነፍሳቸውን ሲያተርፉ፣ ሌሎቹ እስከ መጨረሻው ተዋግተው ወደቁ። ሁለተኛው ዶክተር ከሁለት የአዘቦች ጥይት ተመቶ እየተንፏቀቀ ወደ ቁጥቋጦዎች ውስጥ ገብቶ ለመሰወር ቢሞክርም የጊዜ ጉዳይ ይሁን እንጂ አዘቦች እንደሚያገኙት እርግጠኛ ነበር። ብዙም ሳይቆይ አዘቦቹ ዶክተሩን አገኙት። ግን በዚያ ወልጋዳ ካራቸው አንገቱን አርደው አልገደሉትም፣ ብልቱንም አልነኩበትም። ብቻ ለራሱም ግር በሚያሰኝ ሁኔታ በተራ ቃሬዛ ተሸክመው ወደ ሰፈራቸው ወስደው ቁስሉን አክመው እስከሚጠግ ድረስ አብልተውና ጠጥተው ከቁስሉ አገግሞ ትንሽ ጠንከር ሲል በቃሬዛ ተሸክመው የኢትዮጵያ ወታደሮች ጠዋት በትክክል ሊያገኙት ወደሚችሉበት ቦታ ላይ በሌሊት ወስደው በቃሬዛው ላይ አስተኝተው ጥለውት ሄዱ በማለት በስማ በለው ወሬ ላይ ተመስርቶ የራዮችን ጨካኝነትና አረመኔነት በሰበከበት አንደበቱ በአንድ ራስ ሁለት ምላስ እንዲሉ የራዮቹን መልካም ምግባርና ተንከባካቢነት በተግባር ሲመለከት ቀደም ሲል በፍርሃትና በጭንቀት ውስጥ ሆኖ እንዲሁም የጦር መሪዎች በጥላቻ ስሜት ውስጥ በመሆን ስለ ራዮች የተናገሩትን የተሳሳተ ሐሳብ እንዳለ በመውሰድ የተረዳውን ሁኔታ በሚቃረን መልኩ የራዮችን ደግነትና ርኅሩኅነት ጭምር ለመመስከር ተገዷል። በመሆኑም ስለ ራዮች ጨካኝነት የተባለው ነገርና በውጭ አገር ተጓዦችም አገር አሳሾችን ጭምርም ሆነ የጦር አማካሪዎች የተጻፈው ታሪክ ሁሉ እውነት ተደርጎ መወሰድ የሌለበት መሆኑን ከላይ የተቀመጠው እርስ በርሱ የሚጋጭ አቀራረብ ብቻ ሳይሆን በሌሎች ጸሐፍት ስለ ራያ ኦሮሞች የተገለጸውን የተግባቢነትና የርኅሩኅነት ሁኔታ ማገናዘብም የሚጠይቅ መሆኑን እዚህ ላይ አበክረን ማስገንዘብ እንፈልጋለን። በእርግጥ የተአማኒነት ጉዳይ ሲነሳ የእነዚህ ጸሐፊዎች ችግር ብቻ ተደርጎ መወሰድ ይኖርበት ይሆን
የሚል ጥያቄ አብሮ ሊነሳ ይችል ይሆናል። ምክንያቱም በራዮችና በጎረቤት ብሔረሰቦች መካከል ብቻ ሳይሆን በጠቅላላው የሀገራችንን ታሪክ አስመልክቶ በውጭ ሀገር ሰዎች የተጻፉና የሚጻፉ የታሪክ ድርሳናትና የጉዞ ማስታወሻዎችን እንዳለ መውሰድና በእነሱ የተባለው ነገር ሁሉ ሙሉ በሙሉ እውነት ነው ብሎ አምኖ መቀበል በራሱ የዋህነትን ሊያስከትል የሚችል የጥፋት አስተሳሰብ ከመሆን በስተቀር የሀገራችንን ተጨባጭ ሁኔታ ለማወቅ አንዳች የሚፈይደው ነገር እንደማይኖርም መገንዘብ ይገባል። በዚህ ረገድ አግባብነት የሚኖረው ሐሳብ የቀይ አንበሳ ደራሲ ኮሎኔል አሌሃንድሮ ዴል ባዬ በቦታው ተገኝቶ ያረጋገጠውን አንድ እውነት አስመልክቶ በመጽሐፉ ላይ የሰፈረውን ሐሳብ ቀጥለን እንመልከት። የኢትዮጵያን ምድር ከመርገጤ ከረዥም ጊዜ በፊት የሐሰት ስዕላዊ ድርሰት የተሞላባቸው መጽሐፍትን ስለ አብሲኒያ አንብቤያለሁ። እንደዚህም አንዱ ስለ ደናክል ነዋሪዎች ባህልና አኗኗር የሚተርክ ነበር። የሰጡት ትርጉም ሁሉ ከእውነታ ጋር የማይሄድ ነበር። ስለተረሳውና ስለተዘነጋው የንጉሠ ነገሥቱ ይዞታ በብዛት የተጻፉት የደራሲያኑ መላምት ወይም በይሆናል ብቻ የተጻፉ እንጂ ሐቅ አይደሉም። አዲስ አበባ ላይ በጠረጴዛ ዙሪያ ቡናቸውን ፉት እያሉ ለረዥም ሳምንታት ተቀምጠው ግሪኮችና አርመኖች እያፋለሱ የሚሞሏቸውን የሐሰት ወሬና ትርጉም እየለቃቀሙ ሕይወታቸውን ለአንዲት ቀን እንኳን ለከፋና ለአስጊ ሁኔታ ቦታ ሳያጋልጡ ከኢትዮጵያ ዋና ከተማ 20 ማይልስ እንኳን ፈቀቅ ሳይሉ እዚያው እየተሽለኮለኩ የደረቱትን ወሬ ነው ለንባብ ያበቁት። ከላይ ስሙ የተጠቀሰው የውጭ አገር ከፍተኛ ወታደራዊ መኮንንና ጸሐፊ ማብራሪያውን በመቀጠልም ስለ አቢሲኒያ በአርመኖችና በግሪኮቹ የሚተረከውና የሚዘገበው ሙሉ በሙሉ እውነተኛ ታሪክ ወይም ድርጊት አልነበረም። እነዚህ ሰዎች ለውጭ ደራሲያንና ተራኪያን የሰጧቸው ማስረጃዎች በውስጡ ጠብ ጠብ ያለ እውነታ ነበረው። ነገር ግን ይህን ታሪክ በአይኔ እስካየሁበትና ይህ መጽሐፍ እስከተጻፈበት ዕለት ድረስ አንድም ከተጻፉት መጽሐፍት ውስጥ በቀጥታ እይታና ግምገማ ላይ ተመስርተው በደራሲው የተዘገቡ አይደሉም። ስለሆነም አንዳቸውም እውነተኛውን ታሪክ አልዘገቡም። አንዳቸውም ስለ ኢትዮጵያና ሕዝቦች ቀጥተኛውን ምስል ይዘው አልወጡም ሲል ነበረ የምስክርነት ቃሉን ያሰፈረው። በመሆኑም የሀገራችን የታሪክ ጸሐፊዎችና ተመራማሪዎች በውጭ ሰዎች የተጻፉትን የተዛቡ የሀገራችን ሁኔታዎች በሚገባ አበጥረውና በተለያዩ ሳይንሳዊ ዘዴ አረጋግጠው በማስተካከል ጭምር ጥቅም ላይ በማዋል የሕዝባችንን ብዥታ መክፈፍ የሚጠበቅባቸው ሲሆን በዚህ ረገድ ሁሉም የሀገሪቱ ምሁራንና በተለይም የታሪክና የሥነ ሰብ ተመራማሪዎች ኃላፊነት እጅግ ከፍተኛ ይሆናል ተብሎ ይታመናል። ይህንን ሐሳብ እንደ መፍትሄ ብለን እዚህ ላይ እንድናቀርብ ያስገደደን ዋነኛው ምክንያት ደግሞ የራያ ሕዝብ እነ ጄምስ ብሩስና ማርካም አሊያም የሀበሻ ጀብዱ ደራሲ እንደጻፉት አይነት ባህሪ ያለው ሕዝብ ሆኖ ሳይሆን ጭራሽ በተቃራኒው መልኩ ሊታይ የሚችልና የሚገባው መልካም ስብዕና የተላበሰ ለሰው ልጅ ክብርም ሆነ ሕይወት ተገቢ ቦታ የሚሰጥ የራሱ የሆነ ደግሞ የሞራል እሴት ያለው ከሰዎች ጋር አብሮ መኖር የሚችልና ለመግባባትም ችግር የሌለበት ሕዝብ እንደሆነ የሀገራችን ታሪክ ጸሐፊዎች ብቻ ሳይሆኑ አንዳንድ የውጭ ምሁራን ሳይቀሩ በማስረጃ አስደግፈው አስቀምጠውት የምናገኘው እውነት በመሆኑ ጭምር ነው። ይህንን ሀቅ በተመለከተ ስዩም አየለና ጌዲዮን ሀጎስ የተባሉ ጸሐፊዎች ስለ ራዮች ያሉትን እዚህም ላይ በትንሹም ቢሆን መጥቀስ እጅግ አስፈላጊ ነው ብለን እናምናለን። እነዚህ ጸሐፊዎች ወደ አካባቢው ሲሄዱ መጀመሪያ ላይ ስለ ራዮች በወሬ ከሰሙት የተሳሳተ ምስል ተነስተው የነበራቸው ግምት ራዮችን በእጅጉ እንዲፈሩና በጥርጣሬ መልክ ተመልክተው በጥንቃቄ ላይ የተመሰረተና የተቆጠበ ግንኙነት እንዲያደርጉ ቢያስገድዳቸውም የኋላ ኋላ ከማህበረሰቡ ጋር በቀላሉ እንደተግባቡ እንዲሁም አብረው እየበሉና እየጠጡ ሲመጡ ግን የራዮቹን ደግነት፣ ተግባቢነትና ለጋስነት በተግባር ከማረጋገጥ ያለፈ ቀደም ሲል በወሬ የሰሙት የጠባጫሪነት ስሜትም ሆነ በሌላ ሰው ላይ የጥላቻ መንፈስ የማሳየት ሁኔታ የሌላቸው ይልቁንም በተቃራኒው እጅግ ሰው አክባሪና ሩህሩ እንዲሁም ለወደዱት ሟች ሕዝቦች መሆናቸውን ነበረ ያረጋገጡት። ይህ ማለት ግን ራዮች እንደ ሕዝብ ጭራሽ እንከን የሌለባቸው ናቸው ለማለት ተፈልጎ አይደለም። የራያ ሕዝብ እንደ ሌሎች የኢትዮጵያ ብሔር ብሔረሰብ ሕዝቦች ሁሉ ከጎረቤቶቹ ሕዝቦች ጋር በተለያየ አጋጣሚና ወቅት ሲጋጭና አንዳንዴም በጦርነት የተደገፈ ፍልሚያ ሲያደርግ ኖሯል። አሁንም ቢሆን መጠኑና ስፋቱ ይቀንስ እንደሆነ እንጂ አልፎ አልፎ ሊታይና ሊከሰት የሚችል ግጭት በተለይም ከቅርበ ጎረቤቱ ከሆነው የአፋር ብሔረሰብ አባላት ጋር አልፎ አልፎም ቢሆን መከሰቱ
አይቀርም። ምክንያቱም በማንኛውም ሁኔታ ግጭት በባህሪው በሰው ልጆች መካከል ጭራሽ ሊጠፋና ሊወገድ የማይችል ማህበራዊ ክስተት መሆኑ በማህበራዊ ሳይንስና የወንጀል ጉዳዮች አጥኚዎች ተረጋግጦ ያደረ እውነት ነውና። በዚህ ረገድ ዶናልድ ሌቪን የተባለ የስነሰብ ተመራማሪ ታላቋ ኢትዮጵያ በተባለው መጽሐፉ ላይ ያሰፈረውን እውነት ስንመለከት ደግሞ ከላይ ያልነውን ሐሳብ ይበልጥ የሚያጠናክር ሆኖ እናገኘዋለን። ይኸው የስነሰብ ተመራማሪ ሐሳቡን አጠናክሮ ሲገልጽ በኢትዮጵያ አንዱ ጎሳ ሌላኛውን ጎሳ በኃይል በመውረር በቁጥጥር ስር ማዋል የተለመደ ባህል ነበር። ተመራማሪው በወቅቱ በኢትዮጵያ ውስጥ የነበረውን ነባራዊ ሁኔታ ሰፋ አድርጎ ሲያብራራም ኢትዮጵያውያን ከብቶችን ከሌላው ብሔር ህዝብ በኃይል ቀምተው ለመውሰድ፣ ግዛታቸውን ለማስፋፋት፣ ባሪያዎች እንዲኖሯቸው ለማድረግ፣ የንግድ ማዕከላትን ለመቆጣጠር፣ የወንድ ብልት ቆርጦ ጀግንነትን በሚኖርበት አካባቢ ለሚገኝ ማህበረሰብ በማሳየት ለማስመስከር ጥረት ማድረጉና የመሳሰሉትን ሁኔታዎች መፈጸም በእጅጉ የተለመደ ተግባር ነበረ በማለት የገለጸ ሲሆን ይህን ሐሳብ በጥሞና ስንመረምረው ይህ ባህላዊ የሆነ ድርጊት በራዮች ብቻ ይፈጸም የነበረ ሳይሆን በአብዛኛው የሀገራችን ብሔር ብሔረሰቦች ህዝቦች ዘንድ ደረጃው ይለያይ ካልሆነ በስተቀር ሲፈጸም የኖረ እውነታ እንደነበረ በምርምር ስራው ያረጋገጠውን ሀቅ በዚህ መጽሐፉ ላይ በግልጽ አስፍሮ እናገኘዋለን። ይህም ሆኖ ከዚህ ተፈጥሯዊ እውነታ ባፈነገጠና ከሌሎች ኢትዮጵያውያን ወንድሞቻቸው በተለየ መልኩ ጄምስ ብሩስ ራያዎችን ከላይ በተገለጸው በከፋ መልኩ አውሬ ህዝቦች ሲል ሰይሟቸው እናገኛለን። ለነገሩ ከላይ በምሳሌ አስደግፈን ለማየት እንደሞከርነው አንዳንድ የውጭ ሀገር ጸሐፊዎች ራያዎችን ብቻ ሳይሆን የኢትዮጵያ ህዝቦችን በአጠቃላይ ሲፈልጉ ከአውሬ የማይሻሉ ካሻቸውም ደግሞ ኋላ ቀርና ያልሰለጠኑ ህዝቦች ሲሉ ንቀት በተሞላበት አንደበት መወንጀላቸውን ለእኛ ለኢትዮጵያውያን አዲሳችን አለመሆኑን በምሳሌ አስደግፈን ልናቀርበው እንችላለን። አይደለምና በዛን ዘመን ዛሬም ቢሆን ለእኛ ለጥቁር ህዝቦች ያላቸውን ንቀትና የተዛባ አመለካከት በአድዋ ላይ በቅድመ ኢትዮጵያቶቻችን የተባበረ ክንድ ሽንፈትን አስተናግደውና የውርደትን ካባ ተከናንበው እንዲመለሱ አድርገናቸው እንኳ አሁንም ድረስ በአንዱ ወይም በሌላው መልኩ ይኸው የተዛባና በንቀት የተሞላ የወንጀል ሐሳብ በእጅጉ ሲንጸባረቅ መስተዋሉ አልቀረም። በዚህ ረገድ ባሮን ሮማን ፕሮቻዝካ ጉዞ በኢትዮጵያ በሚል ርዕስ ኤቦን ካሴ የተባለ የውጭ አገር ጸሐፊ ያሳተመውን መጽሐፍ ጠቅሶ እንዳሰፈረው ከሆነ ኢትዮጵያውያን እንግዳ ተቀባይና ሰው አክባሪ መሆናቸው ወደ ጎን ተብሎ ከሕገ ወጥነትና ጥላቻ በስተቀር ምንም መልካም ነገር ባላየሁባቸው በእነዚህ ሰዎች ላይ ያደረብኝ ጥላቻ ስር የሰደደ ስለሆነ ለምርምር በተጓዝኩባቸው ስፍራዎችና ባጋጠሙኝ ሁኔታዎች ሁሉ ጨርሶ ልፈቀው አልቻልኩም። እኔነቴን የተቆጣጠረው የሚያስጠላ ስሜት እየዳበረ ሄዶ የትም አጋጥሞኝ የማያውቁ ወራዳና አስከፊ ሰዎች የሚኖሩበትን ሀገር ኢትዮጵያን ጀርባዬን ሰጥቼ ተሰናበቱ በማለት ነበር በኢትዮጵያውያን ላይ የነበረውን የመረረ ጥላቻ ንቀትና የቆየ የቂም በቀል ስሜቱን ያለማመንታት ማንጸባረቅ የቻለው። ይህንን እውነታ በመከተል ይመስላል ብላቴን ጌታ ኅሩይ ወልደ ሥላሴ ዋዜማ በሚል ርዕስ ጽፈው ባሳተሙትና የኢትዮጵያ ነገሥታትና ጳጳሳት ታሪክ በቅደም ተከተል ባሰፈሩበት ታሪካዊ መጽሐፋቸው ላይ ይልቁንም የኢትዮጵያ ታሪክ ከጻፉት ሰዎች ብዙዎቹ የውጭ አገር ሰዎች ስለሆኑ ከእነዚሁ አንዳንዱ ከኢትዮጵያ ሊቃውንት ሳይጠይቁ ከየባለ አገሩም ከየነጋዴውም እየጠየቁ የሰሙትን ሁሉ እውነት እያደረጉ ጽፈዋል። ይህንም የመሰለው በሐሰት የተጻፈውን የታሪክ መጽሐፍ የሚያነቡ የኢትዮጵያ ሊቃውንት ምንም እውነት ነው ብለው ባይቀበሉትም እንኳን የኢትዮጵያን ታሪክ የማያውቁ የውጭ አገር ሰዎች እውነት ነው ብለው መቀበላቸው አይቀርምና ወደፊት ነገሩን አጣርተን ስህተቱንም ገልጠን በምንጽፍላቸው ጊዜ አንባቢዎች ሁሉ ሳይጠነቀቁበት ደስ ሳይላቸው አይቀርም ሲሉ ነበር የተዛባውን የታሪክ ማህደር በጽሑፍ ላይ ሰፍሮ ስለተገኘ ብቻ እንዳለ ከመቀበል ይልቅ ለምን እንዲተባለ ብለን መጠየቅና ትክክለኛ የሆነውን መልስ ለማግኘት ጥረት ማድረግ እንዳለብን ለማስጠንቀቅ የሞከሩት። ይህ ሁኔታ የሚያመለክተው ምንም እንኳ ሁሉም ብሎ መደምደም ቢያስቸግርም የውጭ አገር ጸሐፊዎች ምን ያክል በኢትዮጵያውያን ላይ የተሳሳተ አመለካከት ያላቸው መሆኑን ሲሆን የራሳቸውን ታሪክ ወደኋላ መለስ ብሎ ቢቃኙት ከዚህ የተለየ ሊሆን ከቶ እንደማይችል እያወቁና እውነታውም የው ሆኖ ሳለ
በጭፍን የጥላቻና የንቀት ስሜት ላይ ተመስርተው ብቻ የተሳሳተ አመለካከታቸውን በእኛ በጥቁር ህዝቦች ላይ በአንዱ ወይም በሌላኛው መንገድ ማንጸባረቃቸው። እንግዲህ እኛም በዚህ መጽሐፍ ለማድረግ እየሞከርን ያለነው የራያን ህዝብ እውነተኛ ታሪክ በመፈተሽ የተዛባውን ታሪክ የማስተካከልና ትክክለኛ ማንነቱን የመግለጽ ብሎም ለሌላኛውም የህብረተሰብ ክፍል የማሳወቅ ስራ መስራት ነው። ወደ ዋናው ጉዳያችን ስንመለስ የራያ ኦሮሞዎች በሶስት ትላልቅ ህዝቦች መካከል ይኖሩ የነበሩ ህዝቦች መሆናቸውንና እነዚህ ብሔሮችና ብሔረሰቦችና ህዝቦች ደግሞ የአማራ፣ የትግሬና የአፋር ብሔር ብሔረሰብ ህዝቦች መሆናቸውን እነዚህ ህዝቦች ለብዙ ጊዜ የቆየና በአንጻራዊነት ሲታይ የተደራጀ ማህበረሰብ የሚገኝባቸው በተለይም የአማራና የትግሬ ብሔሮች የተጠናከረ ወታደር በአግባቡ የተደራጀ ሃይማኖትና ጠንካራ የሚባል ማህበራዊና መጣኔ ሀብታዊ መሰረት የነበራቸው ህዝቦች ሲሆኑ የረዥም ጊዜ የአስተዳደር ስርዓትን ያዳበሩ መሆናቸው ይታወቃል። እነዚህ የጎረቤት ብሔር ህዝቦች መሪዎች ራዮችን መሬታቸውን ወደ ራሳቸው ግዛት ጠቅልለው ለማስገባትና ከራሳቸው ብሔር ህዝብ ጋርም ለማዋሃድ መፈለጋቸው ተረጋግጦ ያደረ እውነት ነው። በሃይማኖት ረገድ ራዮችን ወደ ክርስትና ለመውጠው ከህዝባቸው ጋር ማመሳሰልን ይሹ እንደነበረም ግልጽ ነው። የአፋር ብሔረሰብ አባላትም ቢሆኑ ራዮችን ሊያገኙላቸው ከሚችሉት ምጣኔ ሀብታዊ ጠቀሜታ አንጻር እየተመለከቱ በተደጋጋሚ ይወሯቸው እንደነበረ ይታወቃል። በመግቢያችን ላይ በአጭሩም ቢሆን ለመግለጽ እንደሞከር ነው በአሁኑ ወቅት ራያ የሚባለው አካባቢ ቀደም ሲል ጀምሮ በለምነቱና በከብት አርቢነቱ ይታወቅ የነበረ ከመሆኑ ጋር ተያይዞ ለከብቶች እርባታ ምቹ የሆነ ሰፋፊ የግጦሽ መሬት፣ ለመስኖ የሚውል የከርሰ ምድርም ሆነ የገጸ ምድር የውሃ ሀብት እንደ ልብ የሚገኝበት አካባቢም ጭምር በመሆኑ በጥናት ተረጋግጦ ያደረ እውነት በመሆኑ ለረዥም ጊዜ ለጎረቤት ህዝቦች መሪዎች አይን ማረፊያ ሆኖ ቆይቷል። በመሆኑም የአፋር ብሔረሰብ አባላት ራዮችንና አካባቢያቸውን በመውረር ሰፊና ለም የሆነውን የግጦሽ መሬትና ውሃ ለማግኘት ጥረት ሲያደርጉ ራዮችን በአጸፋ አፋሮችን በመውረር ግመልና ከብቶቻቸውን ሲወስዱ እንደነበረ ይታወቃል። አማሮችና ትግሬዎች ደግሞ የአካባቢውን ለም መሬት በመቆጣጠር ለእርሻ ስራና ለከብት እርባታ ሊጠቀሙበት ይሹ እንደነበረ የታሪክ ድርሳናትና ትውፊታዊ ማስረጃዎች ያረጋግጣሉ። ታዲያ የራያ አካባቢ ህዝብ ቀደም ሲል ጀምሮ ይደርስበት የነበረውን አስተዳደራዊ ጫናና ምጣኔ ሀብታዊ ግፍና በደል ታሳቢ ማድረግ ታሪኬን ለሌላ ወገን አሳልፌ አልሰጥም፣ ማንነቴንም ቢሆን ያለ ፍላጎቴና ምርጫዬ ለሌላ ብሔር ገዢ መደቦች ግፊትና አሉታዊ ተጽዕኖ ሳቢያ በፍጹም ልለውጥ አልችልም፣ ባህልና ወገኔንም በማንም ወራሪ ኃይል አላስደፍርም ብሎ በአባወራ ሚስትና በርስት የለም ዋዛ ሲሉ ብሎ መዋጋቱንና ራሱን በመከላከል ጭምር ጠብቆ ለማቆየት ጥረት ማድረጉ ብቻ ሳይሆን እስከ ቅርብ ጊዜ ድረስ በጽናት መታገሉ ምኑ ላይ ነው ጨካኝና ምን ህዝብ ነው ሊያስብለው የሚችለው? ኢዘንበርግና ክራፍ የተባሉ ጸሐፊዎች በጊዜው የነበረውን የራዮች ፖለቲካና አስተዳደራዊ ሁኔታ ሲገልጹ ደግሞ የሚከተለውን ብለው እናገኛለን። የራያ ኦሮሞዎች በአፋርና በአብሲኒያ አማራና ትግሬ መሆኑ ነው መካከል የሚኖሩ ህዝቦች ናቸው። ምንም እንኳን አብዛኞቹ የራያ ኦሮሞዎች የእስልምና እምነት ተከታዮች ቢሆኑም ከጎረቤት ብሔሮች ጋር ግን እንደ ጠላት ነው የሚተያዩት። በእርግጥም በአብሲኒያ ህዝቦች ጨቋኝ አገዛዝ ውስጥ ላለመግባት ጠንክረው ይታገላሉ። ጠንካሮችና ኃይለኞችም ናቸው። በተገኘው አጋጣሚ ሁሉ ጠላትን በአማራነት ትግሬን፣ አፋርን ማለት ነው ማስፈራራትና መግደል እንዳለባቸው ያምኑ ነበረ። በመሆኑም ራዮች ከላይ እንደተገለጸው ሁሉ ጠንካራና ጀግና በመሆናቸው ማንነታቸውን ጠብቀውና ባህላቸውን ተንከባክበው ከትውልድ ወደ ትውልድ ለማስተላለፍ እጅግ አግዟቸዋል። በዚህም ምክንያት የማዕከላዊ መንግስት እውቅና አይስጣቸው እንጂ ራዮች የራሳቸውን ጉዳይ በራሳቸው ሲዳኙና ሲያስተዳድሩ እንደነበረ ታሪክ ምስክርነቱን ከመስጠቱም በላይ አሁንም ጭምር በተወሰነም ቢሆን በሀገር ሽማግሌዎቻቸውና በባህላዊ ተቃውሞቻቸው በብዛት እየተገለገሉ መገኘታቸው እውነታውን ይበልጥ ያረጋግጣል። በቀጣይ በምንሰራቸው ሌሎች ስራዎቻችን ላይ በሰፊው ልንመለከተው እንደምንችለው ሁሉ በራያ ህዝብ ዘንድ በመሪነትና በአስተዳዳሪነት ወይም በአዋጊነት ተሰማርቶ አካባቢውን ለማስተዳደርና በመምራት ረገድ የሀገር ሽማግሌዎችና የሃይማኖት አባቶች ሚና እጅግ ከፍተኛ እንደነበረ አሁን እንደሆነ በግልጽ ይታወቃል። በራያ ባህል መሰረት አንድ ሰው በአካባቢው ህዝብ መሪ ሆኖ ለመመረጥ የሚታጭ ከሆነ ደግሞ
እንደዚህ እንዲሁ በስሜት ተነሳስቶ ወይም በዘር ብቻ ተመስርቶ የሚመረጥ አይደለም። አንድ ራያ ተወላጅ በአካባቢው ህዝብ ላይ የባህል ዳኛ ወይም የጦር መሪ አለያም የአካባቢው አስተዳዳሪ ሆኖ ለመመረጥ ከፈለገ ማሟላት ያለበት ቅድመ ሁኔታም አለ። ይህም ሰው ማሟላት ካለበት ቅድመ ሁኔታዎች ወይም መስፈርቶች መካከል በዋነኝነት በተፈጥሮ አስተዋይ ሆኖ ከመገኘት በተጨማሪ በእድሜ መብሰል፣ መልካም ጸባይ ያለው መሆን፣ በጀግንነቱና በፍርድ አዋቂነቱ በአካባቢው ህዝብ ዘንድ የታወቀና የተደነቀ ሆኖ መገኘትና በአንጻራዊነት ሲታይ የተሻለ ሀብትና ንብረት ያለው መሆን ይጠበቅበታል። ይህንን አስመልክቶ በራዮች ዘንድ አንድ የተለመደ አባባል ጠቅሶ ከዚህ መጽሐፍ ደራሲያን አንዱ የሆነው ሲሳይ መንግስቴ አዲሱ በመመረቂያ ጽሑፉ ላይ ያሰፈረውን ሐሳብ ቀጥለን እንመልከት። በራዮች ዘንድ በሀገር ሽማግሌነት ማለት በዳኝነት፣ በአስተዳዳሪነት ወይም በጦር መሪነት ተመርጦ ለመስራት ወይም ለማገልገል በእድሜው ገፍቶ መገኘት ወይም ሽበት ማብቀል ብቻ በቂ አይደለም። የጀግንነት ድርጊት መፈጸም ብቻውን ያን ያክል አያስከብርም። ይልቁንም ማህበራዊ ችግሮችን ለመፍታት በጥንቃቄ ውሉን ወይም ቋጠሮውን ፈልጎ በማግኘት ትብትቡን የሚፈታ ህሊናው ቀልጣፋ፣ ከጀግንነቱም ከፍርድ አዋቂነቱም ሁለገብ ችሎታ ያለው መሆን ይሻል። የራያ ህዝብ ፍትህን የሚያሰፍንና ህዝቡን የሚያስተዳድሩ የሀገር ሽማግሌዎች እንዲሁም ጦሩን የሚመሩ የጦር አበጋዞች ቀደም ሲል ጀምሮ የነበሩት ሲሆን በህዝብ የተመረጠ የሽማግሌዎች ስብስብ ደግሞ ቀደም ሲል ጋዳ መረዋ በመባል ይታወቅ ነበረ። ራዮች ጀግና እና ታታሪ መሆናቸው ማንነታቸውን፣ ባህልና ወጋቸው እንዲሁም የቆየ የተጋድሎ ታሪካቸው በሌላ ብሔር ህዝብ እንዳይዋጥና በሂደትም ጭራሽ እንዳይጠፋ እጅግ ጠቅሟቸዋል። ከማዕከላዊ መንግስታት መካከል ለመጀመሪያ ጊዜ ከበድ ያለ ወረራ በማካሄድ ጭምር የራዮችን ማንነት ለማጥፋት በራሳቸው ብሔር ህዝብና ባህል ቋንቋ ለመተካት ሞክረው የነበሩት ቀደም ሲል በሌላ የውጭ አገር ጸሐፊ እንደተረጋገጠው ሁሉ አፄ ዮሐንስ አራተኛ እንደነበሩ ይታመናል። ይህ አፄ ዮሐንስ አራተኛ እንዳሰቡት የራያን ህዝብ እንደፈለጋቸው ማንበርከክና ህልውና ሙሉ በሙሉ በማጥፋት በትግራይ ብሔር ህዝብ ማንነት መተካት አልተቻላቸውም። እንደሚታወቀው ሁሉ አፄ ዮሐንስ አራተኛ ይህን ማድረግ የፈለጉበት ዋነኛ ምክንያት የራያን ህዝብ አስገድደውም ቢሆን ክርስቲያን እንዲሆን በማድረግ የትግራይ ብሔር ህዝብ ጋር ለማዋሃድና ኢትዮጵያን አንድ አድርጎ ለመግዛት ለሚያደርጉት ጥረት ትክክለኛ መፍትሄ ይሆናል ብለው በማሰባቸው እንደሆነ ይገመታል። በመሰረቱ ኢትዮጵያን አንድ አድርጎ የመግዛት ፍላጎት በአፄ ቴዎድሮስ ዘመንም ተሞክሮ የነበረ ቢሆንም ሃይማኖትን በኃይል በማስመለወጥ ጭምር የኢትዮጵያን ህዝቦች ወደ አንድ ሃይማኖትና እምነት ለማምጣት የተጠናከረ ጥረት ያደረጉት ግን አፄ ዮሐንስ አራተኛ እንደሆኑ ይነገራል። ቀጥሎ በሚገኘው ምዕራፍ በዝርዝር ለመዳሰስ እንደምንሞክረው አፄ ዮሐንስ አራተኛ በወሎ ሙስሊሞች ላይ የፈጸሙት ግፍ ለህይወታቸው መጥፋትም ጭምር የራሱን አስተዋጽኦ ማድረጉ ይታወቃል። ይህን ተከትሎ ራዮች ከአፄ ዮሐንስ አራተኛ የአገዛዝ ዘመን ጀምሮ ሙሉ ለሙሉ በሚባል ደረጃ የማዕከላዊ መንግስታቱ ተገዥና ገባሪ ለመሆን ተገደዱ። በመሆኑም ራዮች በተለያዩ ወቅት በሀገራችን ኢትዮጵያ ውስጥ በነበረው የእርስ በርስ ግጭትና በተካሄዱ ጦርነቶች ምክንያት በተለይም በዘመነ መሳፍንት ጊዜ ለተወሰኑ መኳንንትና መሳፍንት መደበቂያ በመሆን ጭምር ሲያገለግሉ እንደነበረ በሰፊው ይነገራል። ከእነዚህም ውስጥ የተወሰኑትን በምሳሌነት ብናነሳ አፄ ቴዎድሮስ ዋክሹም ጎበዜ ገብረ መድህንን በጦር ኃይል ሲያሳድዷቸው በነበረበት ወቅት ዋክሹም ጎበዜ ተደብቀው ሕይወታቸውን ማትረፍ የቻሉት በራያ ህዝብ ጉያ ውስጥ ሆነው እንደነበር ይጠቀሳል። እንዲሁም ውለታቸው ሁሉ በቂምና በበቀል ተተክቶ ለአሳዛኝ ጭፍጨፋ ዳረጋቸው እንጂ አፄ ዮሐንስ አራተኛም ቢሆኑ ጠላቶቻቸውን አሸንፈው የአፄነት ማዕረግ ከመጎናጸፋቸው በፊት በራያ ህዝብ በተለይም በአሸንጌና በአካባቢው ነዋሪ ህዝብ አቅፍ ውስጥ ሆነው ክፉውን ጊዜ ሳይቀር በመልካም ሁኔታ ውስጥ ሆነው ማሳለፋቸው በታሪክ ሲወሳ ይኖራል። አፄ በእደ ማርያምን በግራኝ አህመድ እየተሳደዱ በነበረበት ወቅት ራያ ውስጥ በሚገኘውና ዞብል እየተባለ በሚታወቀው አካባቢ ለተወሰነ ጊዜ በራያ ህዝብ አማካኝነት ከለላ አግኝተው እንደቆዩ ቀደም ሲል በቀረበው ምዕራፍ ማስረጃዎችን በማጣቀስ ጭምር መግለጻችን ይታወቃል። ከዚህ ቀጥሎ በሚገኙት ምዕራፎች ዝርዝር ለመመልከት እንደምንሞክረው የራያ ህዝብ በተለያየ ወቅት በተለያዩ ገዥዎች አማካኝነት እጅግ አስከፊ የሆነ በደል ተፈጽሞበታል። የራያ ህዝብ ራሱን በራሱ እንዳያስተዳድርና እውነተኛ ማንነቱን በማንከባከብና በመጠበቅ ባህልና ወጉን በማሳደግ እንዲሁም
የተለየ ቋንቋው በሌላ ብሔር ህዝብ ባህልና ወግ ሳይበረዝና ሳይከለስ ባለበት ሁኔታ ለመጪው ትውልድ እንዳስተላልፍ በአጠቃላይም በራስ የመተማመን መንፈሱን ለማዳከም ሁለገብ ጥረት ተደርጓል። ይኸውም ሁኔታ እስካሁንም ድረስ ቀጥሎ በአስተዳደር ተከፋፍሎ እንዲኖር በማድረግ የአንድነት ስሜቱ እንዲዳከምና የአብሮነት ስነ ልቦናው እንዲላላ ለማድረግ ተመሳሳይ የሆነ ጥረት እየተደረገ በመሆኑም በግልጽ የሚታይ ሀቅ ነው። ይህን ሁኔታ የዚህን መጽሐፍ የመጀመሪያ እትም ባስመረቅንበት ማግስት መጽሐፉ ተደራሲያን ዘንድ በወቅቱ እንዳይደርስ በትህነግ አመራሮች ቁጥጥር ስር ይገኝ የነበረው የደህንነቱ መስሪያ ቤት ሰዎች የወሰዱትን የማፈን እርምጃና ይህን ሁኔታ ተከትሎ ከደራሲዎቹ አንዱ በሆነው ሲሳይ መንግስቴ አዲሱ ላይ የደረሰው ፖለቲካዊ ወከባና አስተዳደራዊ ጫናም ከላይ ያልነውን ሁሉ ይበልጥ ያረጋግጥልናል። የራያን ህዝብ ህገ መንግስታዊ መብት ከማክበርና በሰለጠነ አኳኋን ቅሬታውን ከመፍታት ይልቅ ስልጣንን መከታ በማድረግ ብቻ ሀሳብን በነፃ የመግለጽ ህገ መንግስታዊ መብትን በተለያየ መልኩ ለማፈን መሞከር ትርፉ የህዝቡን ቅሬታ ማባባስና ወዳልተፈለገ ሁኔታ መምራት ካልሆነ በስተቀር የሚፈይደላቸው አንዳችም ነገር ይኖራል ተብሎም አይታመንም። በሀገራችን አሁንም ድረስ በተግባር እየሆነ ያለው ነገር ሲታይ ግን ላይ ያልነው ፖለቲካዊና አስተዳደራዊ ሁኔታ ይበልጥ የሚያረጋግጥ ሆኖ ይታያል። ይህ በእንዲህ እንዳለ ቀጥሎ በቀረበው ምዕራፍ በዝርዝር ለመቃኘት የምንሞክረው ደጃዝማች ካሳ ምርጫ አጼ ተክለ ጊዮርጊስን በጦር ኃይል አሸነፉ። አጼ ዮሐንስ አራተኛ ከተባሉ በኋላ ከራያ ህዝብ ጋር የነበራቸውን ፖለቲካዊና ስትራቴጂያዊ ግንኙነትና የራያን ህዝብ ወቅታዊ ምላሽ ይሆናል።